ሰላም ጤና ይስጥልኝ የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊ እንዲሁም ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። ቪዛና ትኬት ይዘን ቦሌ አየር ማረፊያ ስንደርስ ገንዘብ እየተጠየቅን ነው ብለዋል ተጓዦች። ከ50,000 እስከ 100,000 ብር ኤርፖርቱ ላይ ለማለፍ እየተጠየቁ ነው። ህጋዊ ሆነው ህጋዊ ቪዛ ይዘው ትኬት ይዘው ማለፍ አትችሉም፣ ሙስና ክፈሉ እየተባሉ ነው ኤርፖርት ላይ። እንግዲህ የተጠየቀው የኢትዮጵያ ኤርፖርቶች ድርጅት ስለ ጉዳዩ የሚያውቀው እንደሌለ ነገር ግን እንደሚያጣራ ተናግሯል። በተመሳሳይ መልኩ እንግዲህ ትናንትናም አንዲት እህት እንደዚህ አይነት ጥያቄ ጠይቃኝ ነበረ። ቪዛ አሰርቼ ወንድሜን ለማምጣት ከኤርፖርት መለሱት፣ መረጃ ካለህ በዚህ ዙሪያ ብላኛለች። እንግዲህ ከዚህ በፊትም አንዳንድ መረጃዎችን አድርሻችሁ ነበረ። በአጠቃላይ ግን ያለው ሁኔታ ምን ይመስላል ኤርፖርት ላይ የሚለውን መረጃውን ወደ እናንተ የማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን ሰብስክራይብ አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት ቪዛና ትኬት ይዘን ቦሌ አየር ማረፊያ ስንደርስ ገንዘብ እየተጠየቅን ነው ብለዋል ተጓዦች። የሚጠየቁትም ገንዘብ ከ50,000 እስከ 100,000 ነው። በዚህ ዙሪያ የኢትዮጵያ ኤርፖርቶች ድርጅት ተጠይቆ ነበረ። ይህ ድርጊት እንዳለ መረጃው የለንም፣ ካለ ግን ህገወጥና ሙስና ነው፣ አጣርተን ለሚመለከተው አካል እንልካለን ብሏል። ኤርፖርቱን የሚያስተዳድረው የኢትዮጵያ ኤርፖርቶች ድርጅት ይህንን መረጃ ያወጣው ጋዜጠኛ ኤልያስ መሰረት ነው። እንግዲህ እንደ ጋዜጠኛ ኤልያስ መሰረት ዘገባ መሰረት ከሰሞኑ በርካታ ግለሰቦች ተገቢውን ቪዛና የአየር ትኬት ይዘው ለውጭ ጉዞ ቦሌ አየር ማረፊያ ሲደርሱ ከ50,000 ብር እስከ 100,000 ብር እየተጠየቁ እንደሆነ መረጃዎች ሲደርሱ ነበረ ብሏል። እንደዚህ አይነት ነገሮች እንግዲህ አዲስ ነገር አይደለም። ውድ የቶም ቲዩብ ቤተሰቦች፣ ከዚህ በፊትም በዚህ ዩቲዩብ ቻናል በርካታ ሰዎች ቅሬታ አቅርበው እንደዚሁ እኔም መረጃውን አድርሻችሁ ነበረ። እንደ መረጃው መሰረት እንግዲህ አንዳንዶቹ ከሄዳችሁበት ላትመለሱ ትችላላችሁ እንደሚባሉ፣ ሌሎች ደግሞ በሚስጥር ብር አምጡ እንደተባሉ ነው የገለጹት። በዚህ ዙሪያ መረጃ ከኤርፖርት ድርጅት መረጃ ጠይቄ ነበር ብሏል። የተሰጠኝ መልስ ይህ ድርጊት እንዳለ መረጃው የለንም፣ ካለ ግን ህገወጥና ሙስና ነው፣ አጣርተን ለሚመለከተው አካል እንልካለን። ይህ የሚያደርግ እንደዚህ አይነት ስራ የሚሰራ ማለት ነው፣ ይህ የሚያደርግ ሰራተኛ ካለ ተጠያቂ ይደረጋል፣ ግን እንደዚህ አይነት አሰራር የለንም ብሏል የኢትዮጵያ ኤርፖርቶች ድርጅት። ምናልባት ብር የሚሰጥ ሰው ተጓዥ ማለት ነው ካለ እሱም የድርጊቱ አካል ወይም ተባባሪ ነው ብሏል። ድርጊቱም ህገወጥ ነው የሚል ነው አጠቃላይ የኢትዮጵያ ኤርፖርቱ ድርጅት ያወጣው። እውነትም ህገወጥ ነው። ነገር ግን ዜጎች ወይም ተጓዦች እንዴት ቪዛ ሰጪው ኤምባሲ የፈቀደውን ላትመለስ ትችላለህ ተብሎ ሰው ኤርፖርት ላይ ከጉዞ ይታገዳል ብለው ይጠይቃሉ። በዚህ ምክንያት እንግዲህ ጉዞ በመታገዳቸው ምክንያት ከትምህርት ጉዞና ከህክምና የተስተጋገሉ ሰዎች እንዳሉ ነው ብዙ መረጃዎች እየወጡ የሚገኙት። በተመሳሳይ በትናንትናው ዕለትም አንዲት እህት በሌላ ርዕስ ላይ እንደዚህ አይነት ኮሜንት ታስቀምጣለች። ስክሪኑ ላይ እንደምትመለከቱት ቪዛ አሰርቼ ወንድሜን ለማምጣት ከኤርፖርት መለሱት፣ መረጃው ካለህ ብላኝ ነበረ። በተደጋጋሚ በጣም ብዙ ጊዜ የማያቸው ኮሜንቶች ናቸው። እንደዚሁም ከዚህ በፊትም እንግዲህ አንዳንድ መረጃዎችን አድርሻችሁ ነበር ኤርፖርት ላይ እየመለሱ እንደሆነና ጥንቃቄ እንድታደርጉ። ኤርፖርት ላይ ለምንድን ነው የሚመልሱት የሚለው ግልጽ የሆነ መልስ ወይም መረጃ የለም፣ ማንም ሰው የለውም። ምክንያቱም የተቀመጠ ሪኳየርመንት ወይም ቅድመ ሁኔታ የለም። የሚቀመጠው እንግዲህ ቅድመ ሁኔታ በየትኛውም ዓለም ላይ በየትኛውም ኤርፖርት ላይ በየትኛውም ኢሚግሬሽን ላይ የሚያሰራውና እየተሰራበት ያለው ህጋዊ የሆነ ቪዛ ሰዎች ከያዙ ከሀገር መውጣት ይችላሉ። ህጋዊ የሆነ ትኬት ከያዙ ከሀገር መውጣት ይችላሉ። ምናልባት ግን እነዛ ሰዎች ወንጀል ሰርተው ከሆነ ከሀገር እንዳይወጡ እንግዲህ ሊያዙ ይችላሉ፣ ወይም ደግሞ ምርመራ ሊደረግባቸው ይችላሉ በወንጀል የሚፈለጉ ከሆነ። ነገር ግን ወደ ሀገራችን ስንመጣ ግን ሀገራችን ላይ ወንጀል የሰራ አካል ሳይሆን እያንዳንዱ ግለሰብ በተለይ ተንቀሳቅሶ የመስራት ህገ መንግስታዊ መብት ያለው እያንዳንዱ ኢትዮጵያዊ ግን በቀላሉ ኤርፖርት ላይ መውጣት አይችልም።
ይሄ እንግዲህ ያደባባይ ምንድነው የሚባለው ግልጽ ነገር ነው፣ ያደባባይ ሚስጥር ነው። እያንዳንዱ ተራ ዜጋ ይሄን ነገር ያውቀዋል። ኤርፖርቱን የሚያስተዳድረው የኢትዮጵያ ኤርፖርቶች ድርጅት መረጃው የለኝም ማለት ራሱ የሚያስተዳድረውን ድርጅት አያውቀውም እንደማለት ነው። በጣም አሳፋሪ የሆነ መልስ ነው። በዚህ ዙሪያ እንግዲህ አጣርተን እርምጃ እንወስዳለን የሚል አይነት መረጃ ቢሰጡም እውነታው ግን ይሄ ነገር አዲስ ነገር አይደለም። በርካታ ዜጎች እንግዲህ በእንደዚህ አይነት ነገር እየተስተጓጎሉ ይገኛሉ። በርካታ ዜጎች ከፍለው ከሀገር እንደሚወጡ ወደ ዱባይ ወደ መሳሰሉት ቦታዎች እንደሚሄዱ ይታወቃል። እና የኤርፖርቶች ድርጅት ይህን ነገር አላቅም ካለ እንግዲህ ብዙ ነገሮችን አያቅም ማለት ነው። በዛ ወር ይሄ እንግዲህ የአደባባይ ሚስጥር ነው፣ ብዙ ነገሮች የሚሰራ ነገር ነው። ይህንን አለማወቅ ማለት አገራችን ኢትዮጵያ ራሱ አደጋ ውስጥ ነች እንደማለት ነው በእኔ አሳሰብ። ምክንያቱም ኤርፖርት ላይ ምን እየተከናወነ እንደሆነ መንግስት ኢንፎርሜሽን የለኝም ካለ እንግዲህ ብዙ ነገሮች ሚስጥር የሚወጡበት፣ ብዙ ማዕድኖች የሚወጡበት፣ ብዙ ህገወጥ ዝውውሮች ዶላር ሊሆን ይችላል፣ እንደዚሁም ሐሺሽ የመሳሰሉት ነገሮች ከሀገርም በቀላሉ ሊወጡ ይችላሉ ማለት ነው። ስለዚህ የሚመለከተው አካል በተለይ እንደዚህ አይነት ቦታዎች ላይ በጣም ሲሪየስ ሊሆን ይገባዋል። ምክንያቱም የትኛውም ዓለም ላይ ኤርፖርት ላይ ያለውን ነገር እናውቀዋለን፣ ምን ያህል ፍተሻ እንዳለ፣ ምን ያህል ጊዜ እንደሚወስድ። አንድ ሰው ከሀገር ለመውጣትም ለመግባትም ከፍተኛ የሆነ ሃይ ሴኩሪቲ የሆነ ቦታ ነው ኤርፖርት ላይ። ኤርፖርት ላይ እየተከናወነ ያለውን ነገር አላቅም ማለት በጣም እንግዲህ በጣም የሚያሳዝን ነው። ስለዚህ እንግዲህ የተጠየቀውም ጥያቄ ቪዛ አስርቼ ወንድሜን ለማምጣት ከኤርፖርት መለሱት ነው። መረጃው ካለህ ነው እውነት ለመናገር እንደሚመልሱ ነው መረጃ ያለኝ እኔ። ከዛ ውጭ ግን በዚህ ምክንያት ያልፋል ማለት የማይቻል ነው። እንዳልኳችሁ ምንም አይነት ቅድመ ሁኔታ የተቀመጠ ሪኳየርመንት የለም። ሰዎች ህጋዊ ቪዛና ትኬት እንዲይዙ ብቻ ነው እንግዲህ የኢትዮጵያ መንግስትም ያስቀመጠው ይሄ የትኛውም ዓለም ላይ የሚያሰራው አሰራር ይሄ ነው። ምክንያቱም የምትሄዱበት ሀገርም የሚቀበላችሁ ህጋዊ የሆነ ቪዛ ስትይዙ ነው። አሜሪካ ሊሆን ይችላል፣ አውሮፓ እንግዲህ እንግሊዝም፣ ጀርመንም ይሁን ዱባይም ይሁን የትኛውም ሀገር እንግዲህ በተለይ በኤርፖርት ስትወጡ እዛ ሀገር ላይ ስታርፉ መጀመሪያ የምትጠየቁት ፓስፖርታችሁን ነው። ፓስፖርታችሁ ላይ ደግሞ ቪዛ ይታያል ማለት ነው። ምናልባት እንግዲህ አንዳንድ ኢቪዛ የሚባሉ የቪዛ አይነቶች አሉ። በቪዚት ቪዛ ለምሳሌ ወደ ዱባይ ለመሄድ አንዳንድ ነገሮች ፓስፖርታችሁ ላይ ላይመታላችሁ ይችላል። ቪዛው ኖርማል በፔፐር ሊሆን ይችላል፣ ወይም በስልካችሁም ልታሳዩ ትችላላችሁ። እንደዚህ አይነት አሰራሮች አሉ። ከዛ ውጭ እንግዲህ ይሄ ህጋዊ ነው ወይ በፓስፖርታችሁ ላይ ይታያል፣ ኦር ደግሞ እንዳልኳችሁ ኢቪዛ ፒስ ኦፍ ፔፐር ወረቀት አሳይታችሁ ወይ ደግሞ ስልካችሁም ላይም ካለ አሳይታችሁ ማለፍ ትችላላችሁ። ይህ እንግዲህ ህጋዊ የሆነ አሰራር ነው። የምትገቡበትም ሀገር በተመሳሳይ የሀገሪቷ ኢሚግሬሽን የሚጠይቃችሁ ይህንኑ ነው። ፓስፖርታችሁን ያያል፣ ኦር ደግሞ ያንን ኢቪዛ ታሳዩና ታልፋላችሁ። እንግዲህ ሌሎች ሀገሮች፣ ያደጉ ሀገሮች እንግዲህ አራይቫል ቪዛ የሚባል አለ። እዛ ሀገር እዛ ቦታ ላይ ሲደርሱ የሚሰጣቸው የቪዛ አይነትም አለ። እሱ በእርግጥ ለኢትዮጵያኖች ባይሰራ እንኳን ይሄ ነው እንግዲህ የሚጠበቀው። በምትሄዱበት ሀገር የምትወጡበት ኢትዮጵያ ውስጥ ይሁን የምትሄዱበት ሀገር ላይም ይሁን አውሮፓ ይሁን አሜሪካ ይሁን አረብ ሀገር ይሁን የትኛውም ሀገር ይሁን ስትደርሱ የምትጠየቁት ህጋዊ ቪዛና ትኬት ነው። ስለዚህ ይሄ ነገር እንግዲህ ህጋዊ ቪዛ የያዘ ሰው ኤርፖርት ላይ ግን ይመለሳል። ግልጽ የሆነ መረጃ የለም። አዲስ ነገር አይደለም። አንድ ዓመት፣ ሁለት ዓመት፣ ሶስት ዓመት ከዛም በላይ እንግዲህ እኔ በግሌ እንኳን በጣም ለረዥም ዓመት የማውቀው ነገር ነው። ግልጽ መሆን አለበት። እንግዲህ በተለይ መውጣት ያሌለባቸው ዜጎች ካሉ እነዚህ ዜጎች መውጣት አይችሉም ብሎ መንግስት ግልጽ ቢያደርገው ሰዎች ኤርፖርቱ ማለት ነው የኤርፖርት ድርጅት ወይም ኢሚግሬሽን ይህን እነዚህ አካላት መውጣት አይችሉም ብሎ ቢል ሰዎች ላላስፈላጊ ወጪ አይዳረጉም። ትኬት አውጥተው ቪዛ ከፍለው ብዙ ነገሮችን እንግዲህ ከሀገር መውጣት ለስራ ይሁን ለሕክምና ይሁን ለትምህርት ይሁን ቀላል ነገር አይደለም። ስለዚህ ብዙ ነገር ሸክፋችሁ ከክፍለ ሀገርም የሚመጡ አሉ። ከዚሁ አዲስ አበባ ውስጥ የሚሆን እንግዲህ ብዙ ነገር አድርጋችሁ ብዙ ወጪ አውጥታችሁ ኤርፖርት ላይ አንድ ሰው እዛ ላይ ቆሙ ግን ሲመልሳችሁ ምንም ግልጽ ባልሆነ ነገር በጣም ልብ የሚሰብር በጣም የሚያሳዝን ሰዎችን የሚያንገላታ ላላስፈላጊ ወጪ የሚዳርግ ነውና በዚህ ዙሪያ እንግዲህ ግልጽ ቢሆን በተለይ አሁን እንግዲህ እህቶቻችን ወደ አረብ ሀገር የሚሄዱ ከማህበራዊ ሚኒስቴር አንዳንድ የሚያስፈልጉ መረጃዎች አሉ። ለምሳሌ
በዛ ጉዳይ ስልጠና መውሰድ ለምሳሌ በቤት ውስጥ የሚሰሩት በሃውስ ሜድ ከሆነ ምናልባት ስልጠና መውሰድ ካለባቸው ይሄ መቀመጥ አለበት እንደ ሪኳየርመንት በሃውስ ሜድ የሚሄዱ ሰዎች እንደዚህ ማድረግ አለባቸው የሚሉ ነገሮች ኢቭን በሌላም ስራ ይሁን በትምህርትም የሚወጡ ካሉ እንደዚህ እንትኖች ያስፈልጋሉ የሚል በህክምናም ቢሆን እንደዚህ ነገሮች ያስፈልጋሉ የሚል ቅድመ ሁኔታ ካለ ሰዎች ሻንጣቸውን ይዘው ኤርፖርት ከመሄዳቸው በፊት የቤት ስራቸውን ሰርተው ተጠናቀው ከዛ በኋላ በቀላሉ ኤርፖርት ይሄዳሉ ማለት ነው። ነገር ግን አሁን ያለው ነገር ግልጽ አይደለም። ስለዚህ መረጃው ካለ ለሚለው እውነት ለመናገር መረጃው እንደሚመልሱ ነው ያለኝ እንጂ ከዛ ውጪ የሚያሳልፉበት መንገድ ኦር የተለየ ያስቀመጡት ሪኳየርመንት የለም። በዚህ ዙሪያ እንግዲህ የኢትዮጵያ ኤርፖርቶች ድርጅት እንደሚያጣራ ተናግሯል። እየተሰራ ያለው ወንጀል አላቅም ቢልም ነገር ግን ወንጀሉ ከተሰራ ሙስና መሆኑን አምኗል። ስለዚህ በቀጣይ እንግዲህ አንዳንድ ማሻሻያዎች ይኖራሉ ብዬ ተስፋ አደርጋለሁ። መንግስትም በእንደዚህ አይነት ቦታዎች በተለይ ግልጽ የሆኑ ሙስናዎች ያሉበት ቦታ ላይ ኤምባሲ ቪዛ ሰጥቶ አንተ ላትመለስ ይችላለህ ብሎ ኤርፖርት ላይ የሚመለሱ እንግዲህ በጣም ራሳቸው ከኤምባሲ በላይ ያስቀመጡ ግለሰቦች ካሉ መንግስት እነዚህን ተከታትሎ እርምጃ ይወስዳል ብዬ ተስፋ አደርጋለሁ። ውድ የቶምቱ ቤተሰቦች፣ በአጠቃላይ ግን ኤርፖርት ላይ አሁንም ያለው ችግር ግልጽ አይደለም። በተለይ ኢትዮጵያ አየር መንገድም ከስሙ ጋር የሚያያዝ ነው። ኤርፖርት ላይ ሰዎች ሄደው ሲንገላቱ ጥሩ አይደለም። ትልቅ ብራንድ የሆነ በጣም አትራፊ የሆነ ከአፍሪካ መሪ የሆነ ከዓለማችንም በጣም ተወዳዳሪ የሆነ አየር መንገድ ነው። ይህንን አየር መንገድ ደግሞ ስሙን መጠበቅ አለበት። በእርግጥ ይህን ስራ እየሰሩ ያሉት የኤርፖርቶች ድርጅቶች ውስጥ ያሉና በኢሚግሬሽን መካከል ያለው ጉዳይ ቢሆንም ነገር ግን ጉዳዩ ይመለከተዋል። ዞሮ ዞሮ የኢትዮጵያ አየር መንገድም የሚመለከታቸው አካላትም እንግዲህ ገብተው ይህ ነገር ሶልቭ ቢያደርጉት መልካም ነው። ሰዎችም የስራ እድል ቢያገኙ ጥሩ ነው። ወጥተው መስራት የሚፈልጉ በርካታ ኢትዮጵያውያኖች አሉ። እነሱም የስራ እድል ቢሰጣቸው ወጥተው በነፃነት ሰርተው የሚመለሱ ቢሆኑ ጥሩ ነው። የህክምና ምንበለው የትምህርት ምንበለው እንግዲህ ዜጎች የመንቀሳቀስ መብታቸው በአንድ ግለሰብ ህገ መንግስቱ የሰጣቸውን መብት እዛ ጋር በቆመ አንድ ኦፊሰር መከልከል የለባቸውም። ስለዚህ በቀጣይ እንግዲህ የኢትዮጵያ ኤርፖርቶች ድርጅት ምን ምላሽ ይዞ ይመጣል የሚለውን ውድ የቶምቱ ቤተሰቦች አብረን የምንመለከት ይሆናል። መረጃውን በዚህ ማድረሳችሁ ይሆናል። በአጠቃላይ ግን ኤርፖርት ላይ ያለው ነገር ግልጽ አይደለም። በተለይ ቪዛ ስታሰሩና ትኬት ስትቆርጡ በቪዚት ቪዛ በተለይ ደግሞ ወደ ዱባይ፣ ወደ ዩናይትድ አረብ ኤምሬትስ እንደዚሁም ወደ ሌሎችም ቦታ ስትሄዱ ጥንቃቄ ያድርጉ። እንደዚህ አይነት ነገሮች ሀፕን ሊያደርጉ ስለሚችሉ ቀድማችሁ ብታውቁት መልካም ነው። ይህ ነው የዛሬ መረጃ። ውድ የቶምቱ ቤተሰቦች፣ በዚህ ዙሪያ ጥያቄ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። እንደዚህ አይነት መረጃዎች ለብዙዎች የሚደርሱት ደግሞ ይህንን ቪዲዮ ሰምታችሁ ስትጨርሱ ላይክ እና ሼር አድርጋችሁ ስትወጡ ነው። እና ላይክ ሼር ማድረጋችሁን አትርሱ። አመሰግናለሁ።